የሞት መዳፍ የሩሲያን ጠላቶች በራሱ የሚበቀለው መሳሪያ ሩሲያ ላይ የትኛውም የኒውክለር ጥቃት ከተሰነዘረ የሩሲያ ኒውክለር ጦር መሳሪያ በሙሉ የዓለማንም ትእዛዝ ወደ ምዕራባውያን ሀገራት እንደሚጠቆስ ታውቃላችሁ ፕሪሜትር የተሰኘው የሩሲያ የኒውክለር ስርዓት ሩሲያ ላይ የኒውክለር ጥቃት ከተሰነዘረ ራሱን በራሱ ተኩሶ አለምን ሊያጠፋ ይችላል ሰላም ጤና ይስጥልን ይህ ሰሞነኛ ሰምታችኋል ነው የተወደዳችሁ ቤተሰቦቻችን እንዴት ሰነበታችሁ ፕሪሜትር የመስራት ቀን የጦር መሳሪያ በመባል ይታወቃል ያለማንም አዛዥ የሩሲያን መጠቃት የሚበቀለው መሳሪያ ነው ምናልባትም ሩሲያ የምትባል ሀገር በተጠፋ ይሄ አቅሟ ከሞት አልፎ ጠላቶቿን የሚቀጣ ነው ዛሬ በቀለኛው የፑቲን መሳሪያ የመረጃ ምርጫችን አድርገነዋል ሰሞነኛ ዝግጅቶቻችንን የበለጠ እያሰፋን ነው ከልዩ መረጃ በተጨማሪ የወታደራዊ ዜና ጥንቅር መጀመራችንን እየገ ገለጽን ወደው ፈቅደው ተመችቶት ይከታተሉን ዘንድ እንጋብዛለን ይገባናል ካላችሁም ሰብስክራይብ በማድረግ ቤተሰብ ይሁኑን ከሞት መልስ የሩሲያን ጠላቶች የሚበቀለው መሳሪያ የሁለተኛው የዓለም ጦርነትን ማክተም ተከትሎ የተከሰተው የሩሲያና የአሜሪካን የጦር መሳሪያ የመፍጠርና ማምረተሽ ቅደምደም ቀዝቃዛው ጦርነት በመባል ይታወቃል ታዲያ በዚህ የቀዝቃዛው ጦርነት ዘመን በርካታ የወታደራዊ መሳሪያዎች የተፈበረኩበት ነበር ከነዚህ የጦር መሳሪያዎች መፈብረክ ጋር ተያይዞም ለዓለማችን ጠቃሚ የሆኑ ግኝቶችን ያበረከተ ወቅት ነበር አሁን ዘመናዊ መኪኖች እንዲሁም በጥሪ የሚሰሩ እንደ ራይድ ያሉ መተግበሪያዎች የሚገለገሉበት ጂፒስን ጨምሮ ኢንተርኔት ና ማይክሮቺፕስ ሳይቀር የተፈጠሩት በዚሁ በቀዝቃዛው ጦርነት ወቅት መሆኑ በመልካም ጎኑ የሚጠቀስ ሲሆን እንደ ኖቪቾክ የነርቭ መርዝ ና አለምን ማጥፋት የሚችሉ የኒውክለር መሳሪያዎች መፈጠር ደግሞ የጦርነቱ ክፉ ውጤቶች ናቸው አዎ ለማመን ቢያስቸግር ሩሲያ በቀዝቃዛው የዓለም ጦርነት ወቅት በነበረባት ስጋት ምክንያት ያላትን የኒውክለር ጦር መሳሪያ በሙሉ ያለ ሰው ትዕዛዝ በራሱ መተኮስ የሚችል ስርዓትን ዘርግታለች ይህ የሩሲያ እጅግ ዘግናኝ የኒውክለር ስርአት ታዲያ አሁንም ድረስ አገልግሎት ላይ የዋለ መሆኑ ምዕራባውያኑ ማንን አምነው እንቅልፍ እንደሚወስዳቸው ራሱ ግራ የሚያጋባ ነው በአሁኑ ወቅት ሩሲያ ከ1600 በላይ ታክቲካል የኒውክለር መሳሪያ በተለያዩ ቦታዎች አጥምዳ አስቀምጣለች ከዚህ በተጨማሪ ደግሞ ከ2400 በላይ ስትራቴጂክ የኒውክለር መሳሪያዎችን በአህጉር አቋራጭ ሚሳይሎች አናት ላይ ገጥማ አስቀምጣለች ይህም ሩሲያን የኒውክለር መሳሪያዎችን በብዛት በመታጠቅ በአለማችን ግንባር ቀደመ ያደርጋታል እንግዲህ እኚህ ሁሉ የጦር መሳሪያዎች ፕሪሜትር ከተሰኘው አውቶማቲክ የኒውክለር ጦር መሳሪያ ስርዓት ጋር የተሳሰሩ ናቸው ፕሪሜትር የተዘጋጀበት ምክንያት አሜሪካ ሩሲያ ላይ ቅስበታዊ ጥቃት ብትሰነዝርና የሩሲያ ጦር ሰራዊት በሙሉ ቢወድም እንኳን ሩሲያ ጸፋውን ለመመለስ እንድትችል በማሰብ ነው ይህ ስርዓት አንዴ በሩሲያ መንግስት ወይም የጦር አዛዦች ከተከፈተ በአለም ዙሪያ የተቀመጡለት ኢላማዎች በሙሉ በተቀመጠለት ቅደም ተከተል በራሱ ሚሳይሎችን እየተኮሰ ይመጣል ታዲያ ይህ የኒውክለር ስርዓት ለማስጀመር የሚያስፈልገው አንድ የማስጀመሪያ ቁልፍን መጫን ብቻ ነው የኒውክሌር ስርዓቱ በቀዝቃዛው ጦርነት ወቅት የተገነባው በወቅቱ የዓለም ሀያላን ሀገራት አንደኛው ሌላኛውን ካጠቃ ሁለቱም ሀገራት የሚጠፉ መሆኑን ለማረጋገጥ ታስቦ ነው በዚህ መሰረት አሜሪካ ሩሲያ ላይ የኒውክሌር ጦር መሳሪያ ከተኩሰች ራሷን መጥፋቷን አረጋግጣለች ማለት ነው በምዕራባውያን ዲድ ሃንድ ወይም የሙት እጅ በሚል የሚጠራው ይህ የኒውክለር ስርዓት የሚሰራበት መንገድ እንደ ወታደራዊ የሬዲዮ ግንኙነት የራዲየሽን ወይም ጨረር መጠን የአየር ግፊት መጠን የአካባቢ የሙቀት መጠን ና የመሬት እንቅስቃሴ ያሉ የኒውክሌር መሳሪያ ሲተኮስ የሚከሰቱ ምልክቶችን በራሱ በመቃኘትና በመከታተል ነው የኒውክለር መሳሪያ ጥቃት በሩሲያ ላይ መከሰቱን ስርዓቱ ካረጋገጠ ወዲያውኑ ያለማመንታት በስሩ የሚገኙ የኒውክሌር መሳሪያዎችን በሙሉ ይተኩሳል ይህን ለማድረግ ጥቃቱ መከሰቱን እንዳረጋገጠ መጀመሪያ ስርዓቱ አንድ ትእዛዝ የሚያስተላልፍ ሮኬት ይተኩሳል ይህ የኒውክለር መሳሪያ የሚገኝባቸውን ስፍራዎች በሙሉ በማቋረጥ መሳሪያዎቹ እንዲተኮሱ ትእዛዝ ያስተላልፋል ይህን ትእዛዝ እንዳያስተላልፍ የሬዲዮ ማሰራጫን የሚያስተጓጉል ዌቭ ቢረጭ እንኳን መልእክቱ ከስፍራው እንዲደርስ ማድረግ ይችላል ስርአቱ በትክክል እንደሚሰራ ከተረጋገጠ በኋላ በ1985 ፕሪሜትር ወደ ስራ እንዲገባ ተደርጓል እስከ 2011 ድረስ ሩሲያ እንዲህ አይነቱን የኒውክለር ስራ እንደታጠቀች ለዓለም ይፋ አላደረገችም ነበር ይሁንና በ2011 የሩሲያው ጀነራል ሰርጌ ካራኬቭ ከአንድ የሩሲያ የቴሌቪዥን ጣቢያ ጋር ባደረጉት ቃለ መጠየቅ ሩሲያ አሜሪካንን በ ደቂቃ ውስጥ ማጥፋት የሚችል መሳሪያ እንዳላት ይፋ አድርገዋል አሜሪካንም ብትሆን ወደ ፕሪሜትር መሰል መሳሪያ አዘጋጅታለች ቾኖሚ አሜሪካኑ ስርዓት በመላው የአሜሪካ ግዛት ብሎም በየትኛውም የዓለማችን አካባቢ የኒውክሌር ፍንዳታ መከሰቱን መመዝገብ የሚችል ቢሆንም ምላሽ ለመስጠት ከአሜሪካን የኒውክሌር መሳሪያዎች ጋር የተሳሰረ ግን አይደለም አሜሪካን እንደምትለው የኒክለር ጦርነቱን የምትጀምረው ሩሲያ ከሆነች ምላሽ ለመስጠት የሚያስችል የሰው ኃይል ከኒውክሌር ፍንዳታው ሊተርፍ የሚችልበትን መንገድ ቀይሳለች በተለያዩ የአሜሪካ ግዛቶች ከምድር በታች በጥልቀት የተቆፈሩ ከኒውክሌር ፍንዳታ መሸሸጊያ ባንከር ወይም ምሽጎች ውስጥ የኒውክሌር መሳሪያዎቿን ለማዘዝ የሚጠባበቁ ሰዎችን መድባለች እዚህ ላይ ማስታወስ የሚገባን ፕሪሜትር አሜሪካ ቀድማ ጥቃት ብታደርስ ምላሽ ለመስጠት ታስቦ ብቻ ሳይሆን ምናልባትም የሩሲያ መንግስት ምላሽ ለመስጠት ቢያመነታ እንኳ የእነሱን ፍቃድ ሳይሻ አጸፋውን የሚመልስ ስርዓት ለመዘርጋት ታስቦ ነው በመሆኑም ለአሜሪካ ጥቃት የሩሲያ መንግስት ሳይሆን ምላሹን የሚሰጠው ሩሲያ ፕሮግራም አድርጋ ያስቀመጠችው ፕሪሜትር የኒውክለር ስርዓት ይሆናል ማለት ነው ሩሲያ በተለይ መመራባውያኑን የሚያስደነብሩ መሳሪያዎችን ማምረቱ አዲስ አይደለም አሁንም እንደ በኒውክለር የሚሰሩ ክሩዝ እና መቶ ሜጋ ቶን ኃይል ያለው ኒውክለር ፈንጂ የታጠቁ አልባ የባህር ውስጥ መርከቦችን እያመረተች ትገኛለች ከሁሉም በላይ ግን አሁን ላይ ምዕራባውያኑን እያሳሰበ ያለው ሩሲያ ፕሪሜትር የተሰኘውን የኒውክለር ስርዓቷ ላይ ማሻሻያ ማከሏ ነው የኒውክሌር ስርዓቱ ላይ ማሻሻያ ማድረግ ያስፈለገው አሜሪካ በፕሬዝዳንት ትራምፕ የስልጣን ዘመን በ1987 ከተፈረመው የኒውክለር ጦር መሳሪያዎች ቅነሳ ስምምነት መውጣትን ተከትሎ ነበር በትራምፕ ዘመነ መንግስት አሜሪካ ሩሲያ ይህን ስምምነት ጥሳለች ብላ ክስ ያቀረበች ሲሆን ሩሲያ ግን ከስምምነቱ አላፈነገጥኩም ራስዋ አሜሪካነች ህግ የታሰችው የሚል ምላሽ ሰጥታ ነበር የአሜሪካ ከስምምነቱ መውጣት ታዲያ ለሩሲያ የሚዋጥላት አልሆነም ምክንያቱም ሩሲያ አሜሪካን ለማጥቃት ረጅም ርቀት ተምዘግዛጊ ሚሳኤሎችን መታጠቅ የሚያስፈልጋት ቢሆንም አሜሪካ ግን እንደ ጀርመንና ፖላንድ ያሉ የአውሮፓ ሀገሮች ውስጥ የሚገኙ የጦር ሰፈሮቿ በቀላሉ ሩሲያ ግዛት ውስጥ የሚደርሱ ሚሳኤሎችን ልትጠቀም መቻሏ ነው አሜሪካ የኒውክሌር የጦር መሳሪያዎቿን የአውሮፓ ሀገሮች ውስጥ በማስገባት የሩሲያን ደህንነት ስጋት ውስጥ የምትከት ከሆነ ሩሲያ ራስን ከመከላከል ባለፈ ቅድመ ጥቃት በመሰንዘር የመጀመሪያውን ጥይት እንደምትተኩስ አንድ የሩሲያ ጀነራል በ1990 ዎቹ አስጠንቅቀው እየነበረ ሲሆን እኚሁ ጀነራል ሆኖም ሩሲያ ቅድሚያ ጥቃት ከደረሰባት ግን አጸፋውን ለመስጠት ፕሪሜትር ከመንግዜውን በላይ ዝግጁ ነው ብለው ነበር የታጠቀቻቸውን አዳዲስ የሃይፐርሶኒክ ሚሳይሎችን እንዲሁም ኒውክለር ጫኛ ህጉር አቋራጭ ሚሳይሎችንም ለማዘዝ የሚያስችለው እንደሆነ ይገመታል ና አሜሪካ እንደው ባርቆባት እንኳን የኒውክለር መሳሪያዋን ወደ ሩሲያ አቅጣጫ ብትተኩስ የፕሪሜትር ምላሽ ከመንግዜውን በላይ አስከፊ እንደሚሆን ሲሆን ይገመታል በተለይ አዲሱ የሩሲያው ሰው አልባ የባህር ሰርጓጅ መርከብ የጫ ና ባህር ውስጥ በመፈንዳት የኒውክለር ሱናሚ ማስነሳት እንደሚችል የተነገረለት ፖሳይደን የተሰኘው የኒውክለር ቦምብም በዚሁ ስርዓት ውስጥ መካተቱ ታውቋል ፕሪሜትር ከተደረገለት ማሻሻዎች ሌላው በኒውክሌር ጥቃት ወቅት ስርዓቱ የኒውክሌር ጦር መሳሪያዎች እንዲተኮሱ ለማዘዝ አስቀድሞ የሚተኮሰው ሮኬት ጉዳይ ነው በፊት ላይ ትእዛዝ ማስተላለፊያ ሮኬቱ አንድ ብቻ ሲሆን አሁን ላይ ግን ሩሲያ ሮኬቶችን በተለያዩ የሀገሪቷ ግዛቶች በሚስጥር ደብቃ ማስቀመጧን ምዕራባውያኑ ጠርጥረዋል እንግዲህ የአሜሪካ ሩሲያን በቀጥታ ያለ መተናኮል ሚስጥር ምናልባትም ይህ በእውን አይደለም በዕልም እንኳን ለማሰብ የሚያሰቅቅ መሳሪያ ሳይሆን እንደማይቀር ግምቶች ሉ ዋ ትነኩኝና አልለቃችሁም የሚያስብል መሳሪያ ሩሲያ መታጠቋ እንደ ሀገር የሚያስቀና አይደለም ትላላችሁ እድሜ ለፕሪሜትር ይሁንና ሩሲያ ፍሮ በኒኩለር ቦምብ የሚያጠቃ ሀገር ይኖራል ብለን አንገምትም ሩሲያስ ፕሪሜትር አለላት እኛስ ከፈጣሪ ሌላ ምን አለን መረጃችንን በዚህ ይቋጨን መሰናዶን ከወደዳችሁት ላይክ ሀሳብ አስተያየት ካላችሁ ኮመንት መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ ሰላም በምድራችን ላይ ይስፈን ሰላም